ሰላም ቤተሰቦቻችን፣ የለቱን ዘገባችንን ከሆረፊንፊኔ እርጨ አከባብር ጀምሮ እስከ የህዋት አማራሮች ለውይይት ሊቀመጡ መሆኑን ተውጭ ደግሞ የሶማሊያው መሪ ኢትዮጵያን ከመክሰሳቸው ጀምሮ እስከ አሜሪካም ያየር ድብደባ መፈጸሟን ሰምተን እንዲ አጠናክረን እንደሚከተለው እናቀርብላችኋለን። ዜና ዴይሊ ነው። ሆረፊንፊኔ የኢሬቻ በዓል በአዲስ አበባ ከተማ በድምቀት እየተከበረ ይገኛል። ምስሉን ከላይ አያይዘንላችኋል። ነገ ደግሞ በቢሾፍቱ ሆራ አርሰዲ ይከበራል ተብሎ ይጠበቃል። በበዓሉ ትላንት መስከረም 24 በባህል አልባሳትና ጭፈራ ታጅበው በዓሉ ወደሚከበርበት አዲስ አበባ የገቡ ታዳሚዎች አባገዳ፣ አባ መልካ፣ አባ ሙዳና ሀደ ሲንቄዎች ታድመዋል። ለበዓሉም ከኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ጀምሮ ልዩ ልዩ የክልል መስተዳድሮች መልካም ምኞታቸውን አስተላልፈዋል። የአሜሪካ ጦር በኢራን የሚደገፉና በየመን የሚንቀሳቀሱ የሁቲ ታጣቂዎች የሚጠቀሙባቸውን 15 ቦታዎች መደብደቡን አስታውቋል። ፔንታጎን የአየር ኃይሉንና የጦር መርከቡን በመጠቀም የውቅያኖስ ላይ እንቅስቃሴን ለመከላከል በሚል ጥቃቱን መክፈቱን አስታውቋል። ሰንአን ጨምሮ በተወሰኑ የየመን ከተሞች በርካታ ፍንዳታዎች ተሰምተዋል። ከባለፈው ዓመት ህዳር ወር ጀምሮ የሁቲ ታጣቂዎች በቀይ ባህር ላይ በሚቀዝፉ ከመቶ በላይ መርከቦች ሲያጠቁ ሁለቱን ደግሞ ማስመጣቸው ይታወሳል። የአማጺ ቡድኑ ጥቃቱን የከፈቱት እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ በመቃወም ነው። በመካከለኛው ምስራቅ የአሜሪካን ወታደራዊ እንቅስቃሴ የሚከታተለው ማዕከላዊ እዝ እንዳለው ከሆነ የአየር ድብደባው ኢላማ ያደረገው የጦር መሳሪያ የሚገኝባቸውን የጦር ካምፖችና የሁቲዎች ንብረት የሆኑ መሳሪያዎች ያሉባቸው ስፍራዎችን ነው። ለሁቲ ቅርበት ያለው አንድ መገናኛ ብዙሃን በአሜሪካ የአየር ጥቃት ከተመቱት ከተሞች መካከል የየመን ዋና ከተማ ሰንዓ ትገኝበታለች። ሰኞ ዕለት ሁቲዎች አሜሪካ ሰራሽ የሆነ ሰው አልባ አውሮፕላን መጥተው መጣላቸውን ተናግረው ነበር። አሜሪካም ሰው አልባ አውሮፕላኑ ተመቶ እንደወደቀባት አረጋግጣለች። ባለፈው ሳምንት ፔንታጎን እንዳለው ከሆነ የሁቲ አማጽያን በቀጠናው በሚገኘው የአሜሪካ ጦር መርከብ ላይ የተቀናጀ ጥቃት ቢከፍቱም የተኮሷቸው መሳሪያዎች ሁሉ ኢላማቸውን ከመምታታቸው በፊት ከሽፈዋል። ሁቲዎች በቀይ ባህር ላይ የሚንቀሳቀሱ መርከቦችን ከማጥቃታቸው ባሻገር በቀጣይ ወደ እስራኤል ሚሳኤሎችን በማስወንጨፍ እንዲሁም የድሮን ጥቃትም ይፈጽማሉ ተብሎ ይጠበቃል። በሐምሌ ወር ከየመን የተነሳ ድሮን በቴል አቪቭ አንድ ሰው ሲገድል 10 ሰው አቁስሏል። ባለፈው ወር ቡድኑ በቴል አቪቭ የሚገኝ ዋና አየር ማረፊያን ኢላማ ያደረገ እንዲሁም ሌሎች በርካታ ሚሳኤሎችን ወደ እስራኤል አስወንጭፏል። እስራኤል ከሁቲ አማጽያን ለሚደርስባት ጥቃት በሙሉ አጸፋዊ መልስ ስትሰጥ ቆይታለች። ባለፈው ዓመት መጀመሪያ ላይ አሜሪካ፣ ዩኬ እና 12 ሌሎች ሀገራት በቀይ ባህር ላይ ያለውን የመርከቦች ዝውውር ከሁቲ አማጽያን ጥቃት ለመጠበቅ በሚል በጋራ ጥቃት ከፍተው ነበር። ኢራን በመካከለኛው ምስራቅ ከምትደግፋቸው አማጽያን መካከል ሄዝቦላ በሊባኖስ፣ ሐማስ በጋዛ፣ ሁቲዎች ደግሞ በየመን ይገኛሉ። መከፋፈል ውስጥ የሚገኙ የህዋት አመራሮች በቀጣይ ሳምንት ለውይይት እንደሚቀመጡ ተገልጿል። የትግራይ ሲቪል ማህበራት ህብረት በቀጣይ ሳምንት በትግራይ ክልል በውዝግብ ውስጥ የሚገኙት የህዋትና የጊዜያዊ አስተዳደር ቡድኖችን ሊያወያይ መሆኑን ገልጿል። ህብረቱ በፖለቲካ መካከል ያለውን ልዩነት ለመፍታት በምሁራን ጥናቶች እያቀረበ ውይይት ሲያደርግ መቆየቱን የገለጹት የህብረቱ ፕሮግራም ማናጀር አቶ በሪሁ ገብረመድን፣ ይሁን እንጂ ይህ መፍትሄ ይዞልን ሊመጣ አልቻለም ብለዋል። በዚህም ምክንያት አጀንዳዎችን በጋራ በመቅረጽ በሁለቱም ወገን ያሉ አካላትን በማገናኘትና ችግሩን እንዲያቀርቡ በማድረግ ህዝቡ ሳይጎዳ ችግሩን ለመፍታትና ምን መደረግ አለበት የሚለው ጉዳይ ላይ እየሰራን እንገኛለን ሲሉ ገልጸዋል። በዚህም በቀጣይ ሳምንታት ሁለቱንም ወገኖች በማሰባሰብ የውይይት መድረክ ለማዘጋጀት ስራዎች እየተሰሩ መሆኑን ኃላፊው ተናግረዋል። በፖለቲከኞቹ መካከል በአቋም ደረጃ ተመሳሳይ ነገር አለ። በሌላ በኩል ደግሞ የስልጣን ፍላጎት ይስተዋላል ያሉት አቶ በሪሁ፣ ይሁን እንጂ ሁለቱም ለሰላም ፍላጎት እንዳላቸው ሲገልጹ መቆየታቸውን አንስተዋል። ነገር ግን በተግባር እየታየ ያለው ሁኔታና
በየስብሰባው ያለው ሁኔታ በክልሉ ውጥረት እንዲፈጠር እያደረገ ነው ሲሉ ለአህዱ ገልጸዋል። በሌላ በኩል በቅርቡ ቅርንጫፉን በትግራይ ክልል መቀሌ ከተማ የከፈተው የኢትዮጵያ ህዝቦች አብዮታዊ ፓርቲ ይህ አባ በትግራይ ያለው ፖለቲካዊ ውዝግብ አሳሳቢ መሆኑን ገልጿል። የፓርቲው የአዲስ አበባ ኮሚቴ አባልና በመቀሌ የከፈተውን ቅርንጫፍ በማደራጀት የተሳተፉት አቶ ይስሐቅ ወልዳይ በህዋት መካከል የተፈጠረው ፖለቲካዊ ውጥረት የፓርቲው ችግር መሆኑን ያነሳሉ። ይሁን እንጂ በፓርቲው ብቻ የሚቆይ ጉዳይ ባለመሆኑ በክልሉ ያለውን ውጥረት ለማርገብ ሁሉም ባለድርሻ አካላት ተሳትፎ ማድረግ እንዳለባቸው ተናግረዋል። ይሄ አባ እንደ ፓርቲ ሁለቱም መካረር ውስጥ መግባታቸው ተገቢ ነው ብለው እንደማያምን የገለጹ ሲሆን ህዝቡ ያለበት ሁኔታ አሳሳቢ መሆኑን አስረድተዋል። የትግራይ ህዝብ ከዚህ ወዲህ ወደ ጦርነት የሚወስድ ማንኛውንም ሁኔታ እንደማይፈቅድ የገለጹት አቶ ወልዳይ ሁለቱም አካላት በጠረጴዛ ዙሪያ ንግግር እንዲያደርጉ ሲሉ ምክረ ሐሳብ ሰጥተዋል። በተያያዘ ዜና የህወሓትን ህጋዊነት ለማስመለስ ከፌዴራል መንግስትና ከአፍሪካ ህብረት ፓነል ጋር የሚወያይ ልዑክ እንደ አዲስ እንደሚደራጅ በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራ ህወሓት በዛሬው ዕለት ገልጿል። ህወሓት ይህን ያለው ከመስከረም 20 እስከ መስከረም 22 2017 ዓ.ም ለሶስት ቀናት ያካሄደውን የማዕከላዊ ኮሚቴና የከፍተኛ ካድሬዎች ስብሰባ ማጠቃለሉን በማስመልከት ባወጣው የአቋም መግለጫ ላይ ነው። በመግለጫውም ውይይቱን የሚያስቀጥል የትግራይ የሰላም ልዑክ እንደ አዲስ እንዲደራጅና በሰው ኃይል እንዲጠናከር እንደሚያደርግ አስታውቋል። በትግራይ ክልል ያለው ፖለቲካዊ መካረር እየታየበት በመሆኑ ብዙዎች ስጋታቸውን እየገለጹ ሲሆን የፌዴራል መንግስት ጣልቃ ገብነት እንዲኖር ጥሪ እያቀረቡ ይገኛሉ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ሆን ብላ ጎርፍ እንዲፈጠር ውሃ እየለቀቀች ነው ሲሉ ከሰዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው ሲሉ ከሰዋታል። ፕሬዝዳንቱ በሞቃዲሾ መስከረም 22 2017 ዓ.ም ከዘ ኢኮኖሚስት ጋር ባደረጉት ቃለ መጠይቅ በሶማሊያ በጎርፍ የተጠለቀለቁ አካባቢዎችን ፎቶግራፎች አቅርበው ድርጊቱን ኢትዮጵያ ፈጽመዋለች ሲሉ ከሰዋል። ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያስተላለፈች ነውም ሲሉ ከሰዋታል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቁ ይችላሉ ሲሉ ስጋታቸውንም ገልጸዋል። አክለውም ኢትዮጵያ የግብጽ ወታደሮች ስምሪትን እንዲቃወም በሶማሊያ ውስጥ ያሉ የጎሳ መሪዎችንና የተቃዋሚ ፖለቲከኞችን እያበረታታች ነውም ሲሉ ከሰዋታል። የብልጽግና መንግስትን በመተቸት የሚታወቁት ግለሰብ የደህንነት ኃላፊው አማካሪ ሆነው ተሹመዋል። መንግስትን በመተቸት የሚታወቁት የፖለቲካ ተንታኙና የቀድሞ የዛሚ ኤፍኤም ሬዲዮ ጣቢያ ስራ አስኪያጅ አቶ ዘሪሁን ተሾመ የመንግስት ሹመት እንዳገኙ መሰረት ሚዲያ አረጋግጧል። አቶ ዘሪሁን የደህንነት ቢሮ ኃላፊ የሆኑት የአቶ ሬድዋን ሁሴ አማካሪ ሆነው ከጥቂት ወራት በፊት ሹመት እንደተሰጣቸው ምንጮች ጠቁመዋል። የዛሬ 7 ዓመት ገደማ የአሁኑ መንግስት ስልጣን በያዘበት ወቅት የሰላ ትችት በመሰንዘር የሚታወቁትና የጋዜጠኛ ሚሚ ስብሐቱ ባለቤት የሆኑት አቶ ዘሪሁን ለቀድሞ የኢፌዴሪ ባለስልጣናትና ለስርዓቱ አራማጆች እጅግ ቅርብ እንደነበሩ ብዙዎች ይናገራሉ። ለውጥ መጣ የተባለበት ወቅትም የጎበዝ አለቆች ወጥቶ መግባትን ከባድ ያደረጉበት ጊዜ ነው በማለት በመተቸት የሚታወቁት ግለሰቡ ወቅቱ መደማመጥ የሌለበት ስለሆነ በጥሞና ዝም ለማለት በመፈለጋቸው ከሚዲያ እይታ ርቀው እንደነበር ተናግሮ ነበር። ዛሚ ኤፍኤም ከተዘጋ በኋላ አብዛኛው ጊዜያቸውንም በአሜሪካ እንዳሳለፉ ታውቋል። አሁን ግን በአዲስ ሹመት መንግስትን የተቀላቀሉ ቢሆንም እስከዛሬ ድረስ ሹመቱ በመንግስት ይፋ አልሆነም። ይሁንና ከሶስት ቀን በፊት በዋልታ ሚዲያ ላይ ቀርበው ስለ ወቅታዊ የሶማሊያ ግብጽና ኢትዮጵያ ውጥረት ትንታኔ ሲሰጡ እንደነበር ተመልክተናል የሚለው መሰረት ሚዲያ ነው።